ሰላም እንዴት ናችሁ? የዚህ ምርጥ ቻናል ቤተሰቦች ባያነኝ ለማለት አልታደልኩም። ምክንያቱም ይህ የመጀመሪያ የዩቲዩብ ቻናሌ እና በዚህ በአዲሱ በዩቲዩብ ቻናል የተለያዩ ቪዲዮዎች እንዲሁም ፕራንኮች እንዲሁም ተማሩበታላችሁ ቢዬ የማስባቸው ትምህርት አዘል የሆኑ ቪዲዮዎችን ወደ እናንተ የማደርስ ይሆናል። ከእናንተ የሚጠበቀው ሰብስክራይብ እና የደውል ምልክት ኦን በማድረግ በቀጣይ የመለቃቸው ቪዲዮዎች በቀጥታ መጀመሪያ ወደ እናንተ እንዲደርስ እንዲሁም ቤተሰብ እንድትሆኑ ጋብዛችኋለሁ። ታዩት ልጅ ቤተሰቡ ጠፍቶበታል። ሰው የለም። ቆይ እስቲ አንድ ሰው መጣ። ሰው እየመጣ ነው። እስቲ ነው አባ እየጠየቀው ነው። አቢ አገኛችሁ እንደ ቤተሰቦችን አገኛችሁ? አላገኛችሁም? እስካሁን ናሉ ሰራ በቃ ናኔ ልሰሩ ቤተሰቦች ጋር ለምን ናኔ ችግር የለም። ቤተሰቦቹን እኔ አፈላልግልሃለሁ። ና ችግር የለም እኔ አፈላልግልሃለሁ። ና አፈላልግልህ ናሉ ሰራ ና ቤተሰቦቹ ጋር እሺ። ቤተሰቦቹ ሲጀምር አያውቅም አይደል? ለማያውቅ ሰው አንተ ይታቀቃለህ። ቤተሰቡ እንዳለ ፖሊስ ታገስ ነው ወይ? ፖሊስ ታገስ እኔ እያለሁ አንተ ለምን ትወስደዋለህ? ምን ችግር አለ? እኔ እያነገርኩት አይደል? አብሶ አብሶ ጅን ሰብሰብ አድርግ። ማን ነኝ የምትለው አንተ? የፈለግኩትን ናሪ ሰራ ነው ና እስቲ ከዚህ በኋላ ነገር እናት ነው እስቲ ናትን ናን አትሞስቲ ደዛ ተቀበል አቋር ምን አገባ እንደፈልገው ወጥተህ አቋር እንደፈጠርኩ አይ ምን ልትሆን ናታቢ እስቲ ወደዛ ተቀበል እስቲ ያነገርኩ አይደል እንደ እኔ እና ነግረኝና እሱን ተወስደው ተቀበል ምረው ካንተ ጋር ማውራው ካንተ ጋር ማውራው ነገር አለኝ ኧረ እባክህ ምን የምታመጣው ነገር የለም እስቲ አንተ ጋር ያወራል አቡበከር ከዚህ ጋር አንተ እንደለስከኝ ነው እሺ ናት እንደለስከኝ ነው ና ናኒ ደ ሰውዬ ለምን አፈጠን ናኒ ምን አባ ነው የምትለው ኧረ ፕራንክ ነው ፕራንክ ነው ወንድሜ ፕራንክ ነው የተቀረጸ ነበር ወንድሜ ያን ነው ያን ፕራንክ ነበር ልጁ አይታችሁታል። ጋንግስታር ነው እንደሚያክል አንቆይ እንኳን ሊደፋኝ ነበር፣ ግን ደስ ይላል። እንደዚህ ጥሩ ለሰው ልጅ ጥሩነት ማሰብ በዛ ላይ ጻል ልጅ ነው ጥሩ ማሰብ በጣም ደስ ብሎኛል። ወጣት እስከሆነ ድረስ እንደዚህ አስባቢ ያላሰብኩ ነበር። ለማንኛውም ደስ ይላል። የዛሬ ቪዲዮ በዚህ ተጠናቋል። አስተያየታችሁን በኮሜንት ላይ የምታስተካክል የምታስተካክሉት ነገር ካለ በኮሜንት ደቅደቅ አድርጉልኝ፣ ምክንያቱም በቀጣይ ቪዲዮ የተሻለ ነገር ይዤላችሁ እንድመጣ። እስከዛው ግን